فاسيكا كذي بوالا تسقياليش امين مكنياتوم يانشين سم وسدو ازا كچلمو عالم غار ياغابا ياغباي سونو راسو تقباتو وفرات يتنسا امبر يسبرال انوين تي في مندن ياركات انت طلبن مندن ياركات ني يالكو تقاتلك يسرحون 1 2 3 بلنا نغري من ياركا اندنيا اندنيا طلبن سقايت ها اسقايات من ياركني اسقايات انداتسق انداتسق ياركات كله حزنتني ياركات يتنو يكبابات يتنو يسرحوا كيت ني تلك طلبن كيت تلك ني متاو ها كيت نو تلك يمطاو كيف نو تلك يمطاو ني يالكو يغرمنو اندات سق ني ارغا اي مساق انكون چلما كتاغله مساقات كي كل غزي نديت حزن نديت حزن نديت حزن زملو ادلم ايه اچني مسلش لج اندزي ارغا اوكي كيف نو تلك يمطاو ني يالكو ها كيف اكر نو يت نو ياسكات كمجمريا بالوا كمجمريا بالوا كسو غار نو تلك يمطاو ስለዚህ በዘመኑ እንዳትስቅ አረጋ እ ልኮባታል የከዛባሏ ስንቶራቹ ነው እሷ ላይ የምሰሩ ቁጥራቹ እ ድግምት ድግምት የመጀመሪያ ባሏ እሷ አጣቀም ግን ይሄኔ ምንድነው አዘንተኛ ነኝ ተለ ምክንያቱም ግን አጣቀም ያባት የመንፈስ ሙዳ አሊጃኒ አራካቡዲያማ ልቀቃት طوط ورا بريد لقاكو يار فري نفسي لما لماچه لما لماچه لما لماچه جيدا سلاغاچه لما لماچه ያለቀሰች ማኖች እህቴን የሚያቃት ማኖ ከሷ ጋር የመጣሰው ለብቻዋን የመጣችው አይዞሽ እህቴ ጣላትሽ አለቀሰ እ ማንን ምር አላቅም ለመጀመሪያ ጊዜ ነው የመጣት ለመጀመሪያ ጊዜ እዚህ ስትመጪ አንተ በህልሜ ስለማይ በህልምሽ ታያለሽ ምንድነው ግን ሃይማኖትሽ አንቺ እኔ ፕሮቴስታንት በጌታ ነሽ ብዙ ጊዜ ሽ ነው በጌታ ነው ተሰቀይቻለሁ ሁለት አመት ሁለት አመትሽ ነው ስንት ጊዜ ሆነሽ እዚህ ከመጣሽ እኔ ሁለት አመት አልፎኛል ሁለት አመት አልፎሻል አዎ እንዴ ነው ግን ስራ እዚህ ኑሮ እግዚአብሔር ይመስገን አንተን 400 ዘሮች ላይ ዘራውና እሺ በሶስተኛው ቀን ስራ ገባው ቤት ሰዎችም ጥሩች ናቸው እግዚአብሔር ይመስገንና እሺ ግን ልቤን ይጨንቀኛል ትዳር ራሱ ይጨንቅሻል ልብሽን ደስታም ይባል ነገር የለሽም ምንም ደስታ የለም ምን እንደሆነ ነገር አታቂም አዎ አርጌ ምን እንዳላረኩ ነው ቤት ሰዎች የሚቆጥሩኝ በቃ ያረክሽውን ነገር እነሱ እንዳላረገ ነው የሚጠቆጥሩ ምስጋና የለሽም እጃ መዳፋሽ አርገውሻል እና ደግሞ ደስታ የለሽም ልብሽ ዝም ብሎ ያዝናል ምን እንደሆነ አታቂም ምክንያቱ ኦኬ ምክንያቱ ታውቋል ዛሬ አሜን ያ አሜን አላለም ዝም ብሎ ያይ ዛሬ ምክንያቱ ታውቋል አሜን ታያለሽ አሜን አዎ ለጌታ ስንተኛ ትዳር ነው ያሽ ወይስ ትዳር የለሽም አሁን እኔ ሶስተኛ ባሌ ነው ግን ሶስተኛ It is not normal. Normal አይደለም ይወላችሁ እግዚአብሔር አምላክ ሲባርካችሁ አንድ ጊዜ ታገባላችሁ ከዛ ትዳር ጋር ትጨርሳላችሁ ትዳር ይዛችሁ remarried አሁንም የሚያደርግ ሰው the spirit of Jezebel ወይም የጨለማ መንፈስ አታክ ያረገው ሰው ነው It is a sickness በነገራችን ላይ ስሙኝ ህመም በሽታ ነው spiritual disease አለ መንፈሳዊ ዓለም ላይ በሽታ እሱ ምንድነው you could not able to satisfy with one person ከአንድ ሰው ጋር ያለ መርካት sickness ነው ሰው አያቀም ግን
አምጡልኝ እንደዚህ አይነሱ እላዩ ላይ ያለው ጮሆ ይወጣል ኖርማል አይደለም ኖርማል አይደለም you think that you are enjoying ሰው አሁን enjoy ያረጋ እንደሆነ ነው አልሚሰበው እዚች ጋር የሚተኛል ኦር እዛ ጋር የሚተኛል ትተኛለች እዚያ ጋር የምትተኛለች ይሄኛውን ትይዛለች ትተዋል ይሄኛው ቀልደኛ ነው አላውሬ ውስጡ ይሄ ነውሪ ሆነውን ነገር እንደ ሪሊፍ የሚያስቆጥር መንፈስ ነው ዲመን ነው ዲመን ነው እኔ አይሶ በደንብ ስለማቅ ነው ይሄንን ነው ምን ነግራችሁ ኖርማል አይደለም ሉክሷ አገባች ፈታች አገባች ፈታች አገባች ፈታች ሶስት ጊዜ ምንድነው ስትሉ የሆነ ነገር ጀርባ ላይ አለ ኢቭን መደሰት አትችልም በደንብ እንድትማሩ ነው ደስታ የላትም እያረገች እንዳላረገች እጇን አመዳፋሽ ያረጋሉ እንዳመዳፋሽ ይቆጥራሉ መንፈስ ነው እቴ እንኳን ደስ አለሽ ተገላገልሽ አሜን ማን ነው ስምሽ ፋሲካ ፋሲካ ከዚች ቀን ጀምሮ አሜን እው እማገለግለው ጌታ መስክሬ ነው እንዳንቺ የሚስቅ አይኖርም አሜን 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 እንዳንቺ የሚስቅ አይኖርም አይ ፕሮፌሳይ እኔ እግዚአብሔር መንፈስ ተናግሮኝ እንደሆነ እግዚአብሔር መስክሬ ነው ፋሲካ ከዚህ በኋላ ትስቃለሽ አሜን ምክንያቱም ያንቺን ስም ወስዶ እዛ ከጨለመው ዓለም ጋር ያጋባ ያገባሽ ሰው ነው ራሱ ከዚህ በፊት ያገባሽ ሰው አጋንንቱ ዓለም ላይ እግዚአብሔር መንፈሱን አባሯል እንኳን ደስ አለሽ ፋሲካ ከዚህ በኋላ እስቲ እልልታ ለጌታ ያለው ሰው አለ አጨብጭቡ ለጌታ እንኳን ደስ አለሽ ሳቂ እስቲ ሳቂ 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 በቃ እስቲ ሳቁ እናንተም ሳቁላት እሰይ እልልታ ለጌታ አምጡ አሹ በየጊዜው የምንለቃቸው ቪዲዮዎችና የተለያዩ መረጃዎችን ለመከታተል ፕሮፌት ደረሰ ላቀው ህዝባር አንዊንቲንግ ቲቪ የሚለውን የፌስቡክ ገጻችንን ላይክና ፎሎ ያድርጉ። እንዲሁም ፕሮፌት ደረሰ ላቀው ህዝባር አንዊንቲንግ ቲቪ ወርልድ ዋይድ የሚለውን የዩቲዩብ ቻናላችንን ሰብስክራይብ ያድርጉ። የምንለቃቸው የተለያዩ ቪዲዮዎች በሰዓቱ ቀድሞ እንዲደርሱ ደግሞ የደውል ምልክቱን ይጫኑ።